ግፍት ስሉ ብቻ ለሶስት አመት እየታመምኩኝ ስለሆነ አሜን አልኩኝ በቀኝ በኩል ይሄው በእናንተ ፊት ለእግዚአብሔር ነው የምናገረው በዚህ እንደ ጨረር ከውስጤ እንትን አርጎ ሲወጣ ከፍሪጅ ፖላይል ስለነበረ ኤሌክትሪክ ያዘኝ መስሎኝ ነው ደንግጬ ተነሳሁት ባቱ ወፍራት የተነሳ አንበር ይሰበራል አንኖይንቲንግ ቲቪ ስሜ ለልሳ ድርብሳ ይባላል ምናልባት የኔ ከሁሉ የተለየ መስከር ነው ስክሪን አይቶ አሜን ማለት ምናልባት ለሌሎችቻችሁ ምን አይነት ሞኝነት ምናምንም ሊመስላችሁ ይችላል ይሆናል ኢየሱስ ጌታ ነው ኢየሱስ ይባረክ ብቻዬን ቤት ውስጥ ቁጭ ብዬ ቴሌቪዥን እያየሁ አንኖይንግ ቲቪ ሁልጊዜ እየከፈትኩኝ ነው ማየው ሳይው ነብይት በሽታ ላይ ዲክሌር አረጉ ነበር በሱካር በካንሰር በግፊት ምናምን ይያሉን ትንክ ዲክሌር ሲያረጉ ግፊት ስሉ ብቻ ለሶስት አመት እየታመምኩኝ ስለሆነ አሜን አልኩኝ በቀኝ በኩል ይሄው በእናንተ ፊት ለእግዚአብሔር ነው የምናገረው በዚህ እንደ ጨረር ከውስጤ እንትን አርጎ ሲወጣ ከፍሪጅ ፖላይል ስለነበረ ኤሌክትሪክ ያዘኝ መስሎኝ ነው ደንግጬ ተነሳሁት ምስጢሩ ገባኝ እንደው ያው ጌታ ኢየሱስ ይባረክ ብዬ ምስጢሩን ገብቶኝ ይሄን ምስክር እዚህ መጥቼ እንደዚህ ሆኜ በዚህ አይነት እዚህ ቦታ ረግጦ አይደለም በመስማትና በማየት ብቻ ፕሬዘንስ ኦፍ ጎድ ወይም የእግዚአብሔር እንትነት ላመነው ከሱ ጋር መሆኑንም እግረ መንገድ እንግዲህ የተናገርኩኝም ነው ይሄንን ሐኪም ቤት እጄ ሁሉ እንዴት ዳንከ ምናምን አይ የዚህ የነብይ ደረሰ ነብይት በበሽታ ላይ ዲክለር ሲያረጉ አሜን ብዬ ነው ዳንኩም ብዬ እዛው ራሱ የሚመረመርበት ቦታ ይሄን ምስክር ሰጥቻለሁ ከተሳዝ ወር ጀምሮ እስካሁን ከተሳዝ ወር ጀምሮ እንትን አርጌ ለአምስተኛ ወር ነው ይሄው ለግዝቢትም እንትኑንም እጄ መጥቻለሁ ይሄን ለሶስት አመት በየቀኑ ሳይወሰድ ምደረግ ነገር አይደለም ምዋል ነገር አይደለም ምክንያቱም ፕሬዠር ወይም የደም ግፊት ማለት ሳይለንት ኪለር ስትሉ ሳትሰሙ አትቀሩም እና ተጠንቅቆ ነው አንድም ቀን አይዘለልም ይሄው በማየት ብቻ ለእናንተም ለኔ እንደሆነ ይሁንላችሁ እዚህ ቦታ ሳረግ በማየት ብቻ ድኛለሁኝና ይሄው አምስተኛ ወር ነው መቼም ጌታን አመስግኑልኝ ለጌታ ከፍ ያለ ልልታ ጭብጨባ አምጡ ተነሱ ቆማችሁ እግዚአብሔርን በጭብጨባና በእልልታ አክብሩት አሜን አሜን ደምብዛት በሽታ እዚህ ሳይመጣ የእግዚአብሔር ሰይት በአዋጅ ስትናገር በቴሌቪዥን ውስጥ አሜን ብሎ የእግዚአብሔርን እሳት ተቀብሎ የተፈወሰ አባታችን ነው እስቲ ለእግዚአብሔር እንደገና በእልልታ በጭብጨባ አስቱ እውነት ነው ደምብዛት ሳይለንት ኪለር ነው ጸጥ ብሎ ቀስ ብሎ ድንገት የሚገል በሽታ ነው አምስተኛ ወር መድኃኒት በየቀኑ አይወስዱም አምስት ወር ቼክ ተደርጓል ዶክተሮቹም ተደንቀው የት ሄደ በሽታው ብለዋል ኢየሱስ ክርስቶስ ወስዶታል ለእግዚአብሔር ልጅ ለጌታ እልልታና ጭብጨባ አምጡ ለነብይና ለነብይት እንኳን በኢትዮጵያ ምድር አይደለም ለአፍሪካ አይደለም ዓለም አካባቢ አሁንም አገልግሎታቸውን ጌታ ኢየሱስ ይባርከው ያስፋው ከዚህ በላይ ያስፋላቸው ይላልን አሜን አመሰግናለሁ አሜን ጆቻችሁን ዘርጉና በኢየሱስ ስም ፈውሱ ጸንቷል በሉ አሜን ከቅባቱ ፍረት የተነሳ አሜን ቀንበር ተሰብሯል በሉ አሜን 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 ድምጻችሁን ከፍ አርጋችሁ ተሰብሯል በሉ እስቲ ተሰብሯል አሜን ተሰብሯል አባታችን እግዚአብሔር አምላክ ይባርካችሁ ያጨበጨባችሁ ሸኛችሁ ተባረኩ እግዚአብሔር ይባርካችሁ በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ።
አነኝ ቲቪ